ብዙ አሉ በሜዲ ፍቅር አለን ሚሉ የወደደው ሚወድ ሞልቷል በሃገሩ። ማን ነው ስም? ደረጀ በቀለ። ከየት ከተማ መጣ? ሰበታዋስ ወረዳ አዋሽ መልካ ቁንጥሬ ባል ከተማ ውስጥ ነው መጣሁት። እንዴት ወደ መልካ መውጣት ልትመጣቻል? ባለፈው ማመት መጥቼ ነበር፣ ግን ሙሉ ለሙሉ ትንሽ የመቀየሩ ነገር ወደ አገልግሎቴ ለመመለስ አልቻልኩም። አሁን በቃ ወስኝ። አሁን ቅድም ያመጣችኝ ፓስተር አልማዝ የምትባለው በተከታታይ ቤት የመጣች ለምን ወደ እግዚአብሔር ቤት አትመለስም ብላ በጣም መትጋት ጀመረች። መጨረሻ በቃ ወደ አንተ ጋር ልመጣ ወሰነች እና ይዛ ይመጣች። በጌታ ቤት ነበር ለብዙ አመታት። ለስንት አመት? ወደ 26 አመት ምናምን በጌታ ቤት። ከ26 አመት በኋላ ነው ባክ ያረከው? ከ20 አመት በኋላ ነው። ወደ 6 አመቱ ባክ ነው። 20 አመት በጌታ ቤት ኖረ ባክ አረክ? ባክ ሳይሆን በቃ ያለ አገልግሎት ምናምን ትችልኩ። ብዙ ቤተክርስቲያን አስተዳደር ነበር። ቤተክርስቲያን ስብሰቤ ነበርኩ። የሙሉ ወንጌል ቤተክርስቲያን ስብሰቤ ነበርኩ። አዲስ አበባ ሙሉ ወንጌል ናት የዳረችኝ። በቃ ለጌታ ብዙውን ጊዜ ተሰጠው ነበርኩ፣ ግን በአጋጣሚ ፌል አድርጌያለሁ። ለምንድን ነው? ምክንያቱ ፕሪዘን በል ነው። በቃ ባልናገሩ ይሻላል። ምክንያት አሁን ከተማርኩት አንጻር ልክ አልነበርኩም። በቃ በአጠቃላይ ራሴን ፈልጌ ትክክል አልነበርኩም። ከማን ጋር ነው የተጣላሁት? ምንድን ነው ያደረግኩት? እኔ ልክ ነኝ ወይ? እና እንቅልፍም ሰላምም የለኝም። በቃ ስለ ክሳት ስታወራ እና በጣም እንደተጎዳሁ ሰላምኖን አሁን አቢናዳብን የሌላውም ሰው ምክር መስማቴ ብዙ አመት አገለግልክ ያ በጣም ግን የእግዚአብሔርን ነገር ከውስጤ ፍጹም ሊወጣና ቶ አልቻልኩም። በጣም ተጎዳሁ። አሁን እንደ አማራጭ ሳይሆን በቃ የእግዚአብሔርን ህዝብ የበደልኩትን ህዝብ ሲከተል የነበረው ክርስቶስን እኔን እያየ የነበረ ህዝብ ብዙ የተሰበረ ህዝብ አለ፣ ብዙ የተጎዳ ህዝብ አለ። በቤተ ክርስቲያናት ብሎ ሰብሳቢነቴ አብያተ ክርስቲያናት ሰብሳቢ ነበር። አዎ የሙሉ ወንጌል ሰብሳቢ ነበር። ለስንት ዓመት አገለገልክ በሰብሳቢነት? 8-9 ዓመት በቤተ ክርስቲያናት ከወርድ ዲቪዥን ከግሬት ኮሚሽን ከተለያዩ ወንጌል ከግሬት ኮሚሽንም ጋር አገልግለ ወንጌል በገጠር ብዙ አገልግያለሁ። ብዙ አባቶች ጋር ከቤተሰቦች ጋር የምትኖረው አሁን? እና ቤተሰቦች የግቢ ውስጥ ቤት ሰርቼ ነው የምኖረው። በጊዜው ባለቤት ያሁን ዱባይ ነው ያለችው። በቃ በጣም እያዘኑብኝ ነው። ብዙ ወገኖች፣ ብዙ ወንድሞች፣ ቤተሰቦች በጣም ይረባረቡልኛል ወደ ጥሩ ነገር እንድመጣ። እንኳን አማኞች አሉ ማያምኑት በቃ ስለ እኔ በጣም ያዘናሉ። ምንም መናገር አልችልም። የትኛውን ትምህርት ወደድከው? እዚህ መተን ስንማር ምፈልግና መሆንም የመጀመሪያ ነክቶኛል። ፈልግ ነበር። ምፈልገውን ደግሞ ብዙ ዋጋ ክፍዬ ለመሆን በጣርኩት ነገር ሆኜ ነበረ። አገልጋይ መሆን በጣም በትልቁ መኝ ነበር ማለት አሁን ጓደኞች ብዙ ባለሀብታም ሆነዋል፣ ብዙም ትላልቅ ደርሰዋል። እኔ ግን ብዙ ነገሬን ለእግዚአብሔር ነበር የሰጠሁት እና የሆንኩት እንደገና ነው የጣልኩት። ፈልጌ መሆን ፈልጌ በብዙ ብርታት፣ በብዙ ጸሎት፣ በብዙ ወገኖች እርዳታ ሆኜ ነበር አገልጋይ። ግን መጨረሻ ላይ ያ የሆንኩትን ነገር በማይረቡ ምክንያቶች ዴድ አድርጌያቸዋለሁ እና በጣም ይቅርታ ለመጠየቅ ነው ውስጤ እንትን ያለው። ቤተሰቦች እንጎድቻለሁ። የሚያብሶ በጣም ሲታገልልኝ የነበረ አንድ ወንድም አለ። እሱ ወደ ጌታ መጣ። እኔ ግን ከጌታ ቤት ሆነዋል። በአዋሽ መልካ ቁንጥሬና በአካባቢው ያላችሁ የሙሉ ወንጌል መካነ ኢየሱስ ቃለ ሕይወት ቤተክርስቲያን ተከታዮች በአጠቃላይ በእኔ ምክንያት የተሰናከላችሁ በሕያው እግዚአብሔር ፊት በክርስቶስ ኢየሱስ ይቅርታ ጠይቃችኋለሁ። ፍጹም ይቅርታ እንድታደርጉልኝና ወደ መስዋዕት እንድመለስ አብራችሁኝ እንድትጠጉ፣ እንድትረዱኝ፣ እንድትጸልዩልኝ በጌታ ፍቅር ጠይቃቸዋለሁ። በመቀጠል እናቴ ወይዘሮ መነለማ መላው ፋሚሊ ቤተሰቤ በብዛት ወንድሜ ዘካርያስ በቀል ያደረክልኝ ውለታ በዓለም ገንዘባም እንድሆን አገልግሎት እንዳገለግል ብዙ ጥረት አድርጋል። ዛሬ ግን በሕያው እግዚአብሔር ፊት አሁን ፊት ለፊት እናገራለሁ። የምትፈልገውን ነገር እንደ ጌታ ፍቃድ ላደርግ ዝግጁ ነኝ። ግን ከአንተ ትልቁን ይቅርታ እፈልጋለሁ። ባለቤቴ በዱባይ ያለችው ትዕግስት ያደቴ ቃል ኪዳኔ ሔዋኔ በሕይወቴ ዘመን ሁሉ በጣም አሳዝኝሻለሁ። ከሁለቱ ልጆቿ ጋር አብሬ ነው ያለሁት እና ሌት ተቀን ነው የምታለቅስ። ትሰማኛለች ብዬ አስባለሁ። ግን አልተቀየመችኝም፣ ተጎድታብኛለች። በጌታ ፍቅር ይቅርታ እንድታደርግልኝ በክርስቶስ እጠይቃታለሁ። 9 ዓመት በቤተ ክርስቲያን መሪነት አገልግላል። 8-9
አሰረ ወጣው በቃ አግንቻለ ወይ ሙሉ ወንጌል አመልካይ ነበር ያን ፊል ለፊት ቁይታወቀን ያሉ አሁን ወገኖች ሰብሳቢ ነበር ከቤተ ክርስቲያኑ የሙሉ ወንጌል አዎ ሰብሳቢ ነበር ከዛ በኋላ ነው ከዛ ከፍየ ቤተ ክርስቲያኑ ሲመረጥ ነው ያ ቤተ ክርስቲያናት ሰብሳቢ ሆንኩት አሁን እዚህ ስንዘምር ስንጸልይ የቀድሞውን አንተ የኖርክበትን ያገለግልክበትን እንደገና እዛ ፌሎሺፕ ስታረግ ምን ተሰማ በጣም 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 መጣም እንዴት ብዬ ልናገር ምን ልግለጸው ያ ህብረት ፍቴ ላይ ነው መጣው ያ ነገር እኔ እንጃ ብቻ ብዙዎቹ አሁን ክሮፊያቸው ሁሉ በመንገድም አልፈው ፍቴ ላገኛቸዋለሁ አንዳንድ ቦታ አገኛቸዋለሁ ምንም ያጣሁት ነገር የለም ያጣሁት ትልቁን ግን እግዚአብሔር ነው ወገኖች ምንም አንዳንድ ችግሮች ሊኖሩ ይችላሉ ግን እነኛ ምክንያት ሊሆኑ አይገባቸውም ምንም በቃ ከጌታ ካደረገልን ነገር አቋያ ጌታ ከተሰራልኝ ነገር አቋያ ብዙ መናገር ስለማልችል እንጂ በመድረ በዳ አገኝቶኝ ነው ያመጣኝ ወደዚህ ህይወት መኖር የሚገባኝ ሰው አልነበርኩም አንድ ነገር ብናገር ራይልም ያስባለሁ በሁለተኛ ነገስት ምራፍ አራት ላይ አንድ ቃል ለዚህ አመት የመጣልኝ ቃል አለ ያቺ ሱናም ሴት ኤልሳ ወደ ሱናም ሲያልፍ የተገናኙት ነገር አለ እና ባርኳት በሰገነቷን ሰጥቶ ከዛም በኋላ ምን ላድርግልብሽ ሉ ለምንዋት ልጅ ሰጥቷት ነበር ከዛም በኋላ ያ ልጅ ሞተባት ከሞተባት በኋላ የዋንጭና ባሪያውን አስከተላ ስትሄድ አንድ የተናገረችው ነገር አለ ሂድና እቺ ሱናማዊት ሴት እየመጣች ነው ሂድና ተገናኝት ባልሽ ደህና ነው ልጅሽ ደህና ነው ብለህ ጠይቃታል ሄዶ ሲጠይቃት ሁሉ ደህና ነው ብላ ወደ ኤልሳ ጋር መጣችና እግሩም ተጠምጥማጭ ሊያነሳ አትፈለገ ገያዝ እግዚአብሔር ግን በኤልሳ ውስጥ የተናገረው ነገር ይመጣል እግዚአብሔር ይህን ነገር ምን ብሎኝ ከኔ ሰውሮታል እግዚአብሔር ካንተ በቃሉ ተናገረኝና ሌላውን ነገር ሰውር እንጂ ራቁቴን ብቆም ሰው ነበርኩ በፊት እግዚአብሔር ስበውነት ነው መነግር እንዳደረግኩት ጌታ እንደዋለልኝ ውለታ የመለስኩት መላሽ በጣም መጥፎና መጥፎ ነው በቃ ስለዚህ እግዚአብሔር በቃሉ ግልጥልጥ አድርጎ ተናገረኝ እንጂ እንደው እንደ ነቢይ ብታወርደው የእኔ ነገር በጣም ራቁት ስለዚህ የበደልኩትን ህዝብ ይቅርታ ጠይቃለሁ ቤተሰቦቼን ይቅርታ ጠይቃለሁ ባለቤቴን ይቅርታ ጠይቃለሁ ከዚህ በኋላ አለጫማ ባገለግል ድሮም አለ ልብስ ያገለግልኩባቸው እንትኖች አሉ እንግዲህ በገጠሮች አሉ በሮሚን ጀረቻ ባካሬ በመጎሮስም ቢሮ ከአዋሽ እስከ ጥያ ባሉት ከተማዎች የማያቀይ ኮርፕሽን ስለዚህ ዛሬ በመረቱ ዙፋን በእግዚአብሔር ደጅ ያለውና ይቅርታ አድርጉልኝ ብዬ ለመጃቸዋል ምን እየሰራ ነው የምትውለው አሁን ማከራያቸው ቤቶች አሉ በፊት ብረታ ብረት ብጀዳ ነበረኝ ብዙ ነገር አሰራል ይበልጡን ግን ጊዜ የምሰጠው ለእግዚአብሔር ነገር ነው ስራው ቢከራውንም ይበልጡን ጊዜ ግን ያ ሁሉ በቃ ተመታ የለም ጠፍቷል በቃ ያልጠፋውን እግዚአብሔርን የማያጠፋውን እግዚአብሔርን ለመከተል ውስኜ ነው ይህን እየመጣሁት እሺ አመሰግናለሁ ስለመጣ በጣም ደስ ብሎኛል እንደምትበረታ በደንብ የሚቀጥለው አመት በደንብ በርትተህ ጌታን ለማመስገን እንደምትመጣ አምናለሁ እኔ ደግሞ ጸልይልሃለሁ እግዚአብሔር ደግሞ ይረዳል ወዳለሁ እሺ ቻው